በሰሜኑ ጦርነት ተሳትፎ የነበራቸው የትግራይ ክልል ኃይላትና የፌደራሉ መንግስት በማከላቸው የተፈጠረውን ችግር ለመፍታትና ለማርገብ ይበጀናል ያሉትን ቅድመ ሁኔታዎች በማስቀመጥ ላይ ይገኛሉ። ይሁንና በሁለቱ ቡድኖች መካከል ያለው ጥርጣሬና ያለመተማመን በየጊዜው እየቀጠለ ይመስላል። ለመሆኑ በፌደራሉና በትግራይ ክልል አመራሮች ላይ የሚስተዋለው ያለመግባባት በቀጠለበት በዚህ ሁኔታ በቀጣይ ይደረጋል ተብሎ ተስፋ የሚጣልበት የሰላም ውይይቱስ እንዴት ሊሳካ ይችል ይሆን? እርስዎ የተሰማውትን በ6321 ላይ ሐሳቡን ይጽፉበት። በእኛ በኩል ጉዳዩን ፖለቲከኛና የፖለቲካ ሳይንስ ምሁሩን እንዲፈትሹልን አድርገናል። በጦርነት ወቅት መንግስት የትግራይ ክልል እንደተቆጣጠረ ማስወቁን ተከትሎ በጊዜው በነበረው የጊዜያዊ አስተዳደር የመቀሌ ከንቲባ ሆነው ለወራት ያክል ከተማውን ሲመሩ የቆዩት አቶ አታክልቲ ኃይለስላሴን ጠይቀናቸው መንግስት ያለምንም ቅድመ ሁኔታ ከህወሓት ጋር ለውይይት ሊቀመጥ ያሳየውን ዝግጁነትም ሆነ አሁን ላይ በሁለቱ ወገኖች በኩል እየታየ ያለውን የጥርጣሬ አካሄድ እንዴት አዩት አልናቸው። በሁለቱም በኩል በሰላም ለመፍታት የታየው ፍላጎት አትርሸት የሚደረግ ነው። ግን ብዙ ጊዜ ችግሮችን በሰላም የመፍታት መደራደር እና ይባስ ነገር ከፖለቲካ ባህል የሚነሱም ጭምር ናቸው። ፖለቲካሊ የሚነሱ ብዙ መሰረታዊ ጥያቄዎች አሉ። ፌልፍ ሊደርሺፕ ምን ያህል ችግሮችን በንግግር በድርድር ይፈታል የሚለው ነገር ለእኔ በጣም ብዙ ስጋት ነው የሚፈጥርብኝ። ስጋቱ ከምን የመነጨ ይሆን? ህወሓት ለድርድሩ ከተቀመጥኩ ሊሟሉ የግድ ይገባቸዋል ብሎ ካስቀመጣቸው ቅድመ ሁኔታዎች ባሻገር ድርድሩን በበላይነት የኬንያው ፕሬዚደንት ኡሁሩ ኬንያታ እንዲመሩትም እየጠየቀ ይገኛል። ህወሓት ይህንን ሊመርጥ የቻለበት ምክንያት ምን ሊሆን ይችላል? ፒኤልኤፍ ሊደርሺፕ ምክንያቱ ዘላስቲ 49-50 ዓመት ታሪኩ ስታይ እስካሁን በተለያየ መንገድ የተለያቸው ድርጅቶች፣ ተቋሞች ወይ አጥፍቼ ወይ ጠፍቼ ከሚል የመጣ እሳቤ ዘለለ ጠረጴዛ ላይ ቁጭ ብሎ ችግር ፈቶ ወደ ሰላም፣ ወደ ዲሞክራሲ፣ ወደ ልማት የገባበት ጊዜ የለም እስካሁን። ከዚህ አንጻር ስታይ ሪሊ ችግሮችን ወደ ጠረጴዛ አምጥቶ ህዝብን እና የህዝብን ጥቅም አገርና ሰላምን አስቀድሞ ችግር ሊፈታ ይችል ይሆን ወይ የሚለው ነገር በውስጤ ትልቅ ጥያቄ የሚጭር ነው። በየትኛው አደራዳሪ አካል በኩል ድርድሩ እንደማይካሄድ በይፋ ባልተለየበት ሁኔታና በፌዴራልም ሆነ በትግራይ ክልል ከፍተኛ አመራሮች በኩል እየወጡ ያሉ መረጃዎች በተጣረሱበት በዚህ ወቅት የሚጠበቀው ድርድሩ በምን መንገድ ቢካሄድ ይበጅ ሲሆን የትኛውን ችግር ለመፍታት በስልጣን የተኳረፉ ቡድኖች ለማሳረቅ ወይንስ ድርድር ይደረግ ሲባል የጥቂት ባለስልጣኖች እድሜ ለማራዘም ወይም ደግሞ በህግና በወንጀል የሚፈለጉ ሰዎችን ነጻ ለማድረግ አይደለም። ሁላችንም ሰላምም ድርድርም የምንፈልግበት ዋና ምክንያት ህዝብ ለማዳን። ምክንያቱ ባለው ችግር በረሃብ፣ በበሽታ፣ የተለያዩ መሰረታዊ ፍላጎቶች በማጣት በመሰቃየት በመቸገር ያለ ህዝብ አለ። ስለዚህ ለዛ ህዝብ በተሟላ መልኩ እንድንደርስለት ነው ሰላምን እርቅም የምንፈልገው እንጂ ጥቂት ሰዎች ጥቅም ለማስጠበቅ ወይም እነሱን ከህግና ጥያቄነት ነጻ ለማድረግ አይደለም። ስለዚህ ህዝብን ለማዳን አላማ ያደረገ እስከሆነ ድረስ ምንም አይነት ኮንዲሽን ማስቀመጥ ስህተት ነው የሚሆነው። ምክንያቱም ተራ በቀን ረሃብ ስንት ቀን ነው የሚፈጀው? ታመመ የምንልከውን ታሞ ስንት ቀን ነው የሚቆየው ብለህ ስታስብ ጊዜ የለም። ጊዜ ከሌለ ደግሞ ለቢሮክራሲ፣ ለዲፕሎማሲ፣ ለምናምን እየታጠፋው ጊዜ ህዝብ ነው የሚያጠፋው። እና የፌዴራል መንግስት ያለምንም ቅድመ ሁኔታ ማለቱ አሁንም ህዝቡን ለማዳን ለህዝቡ ለመድረስ ያለው ፍላጎት የሚያሳይ ነው። ያው ትልቅ ክብር ሊሰጠው የሚገባ ሀሳብ ነው። ባለፉት 20 ለሚሆኑ ወራት ያክል ከፌደራሉ መንግስት ጋር ደም አፋሳሽ ጦርነትን ሲያደርግ የቆየው የህወሓት ኃይል በየጊዜው የሚያስቀምጣቸውን ቅድመ ሁኔታዎችስ እንዴት ተመለከቱት አላቸው? በትክክል ለህዝብ እያሰበው ከሆነ የህዝብ አሁን ከገባበት ችግር ለማውጣት የሚፈልገው ከሆነ ቅድመ ሁኔታ ምናምን በሚሉ ጃርገንስ የሚጥፉት ጊዜ የሚያስከፍለው ዋጋ በጣም የከፋ ነው የሚሆነው እና እነሱም ፌደራል መንግስት የወሰደው ኢኒሽቲቭ ተቀብለው ተመሳሳይ ነገር መውሰድ እንዳለባቸው እና ቶሎ ተብሎ ለህዝቡ በተገቢ ደረጃ የሚደረስበት ሁኔታ ቢመቻች የሚል ሀሳብ ነው ያለኝ። ከአቶ አታክልቲ ኃይለስላሴ ጋር እያደረግነው ካለው መጠይቅ ባሻገር በጉዳዩ ላይ ሙያ ሀሳባቸውን የጠየቅናቸው በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት አቶ እምቢያለ በየነን ነው። መንግስት ለድርድሩ ያስቀመጠውን ቅድመ ሁኔታ እንዴት አዩት ይሆን? ይሄ የፕሮሰሱ ማለት የድርድሩ ሂደት መጀመሪያ ቀቡልነት ማግኘት መቻል አለበት፣ ፍትሃዊነትን ማረጋገጥ መቻል አለበት። የፖለቲካል ሳይንስ መምህሩ አቶ እምቢያለ ስለ ድርድሩ ከተነሳ በቅድሚያና በዋናነት ቀጣይ ወሳኝ ጉዳይ መመለስና መታየት አለበት ባይ ናቸው።
ቀጥታ ማለት አጀንዳው የኢትዮጵያ አጀንዳ ቢሆንም ደግሞ አጀንዳው በቀጥታ የሚመለከታቸው አለ በዝግድርድሩ እና አማራ አፋር እና ትግራይ በዋናነት በዝግድርድሩ ውስጥ መሳተፍ መቻል አለባቸው። የሚደራደሩ አካላትም በእነዚህ ተቀብሉነት ያላቸው መሆን አለባቸው። ለድርድሩ በመንግስት በኩል የተቀመጠው ያለምንም ቅድመ ሁኔታና በህውሃት በኩል ደግሞ በተቃራኒው ለድርድሩ የተነሱ ያሉ መስፈርቶችን በግልጽ መለየትና መስማማት እንደሚያስፈልግም ተነስተዋል። ቀድሞ ማስቀመጥ ያስፈልጋል። ምንም ጉዳይ ነው የሚነጋገሩት እንግዲህ ከዚህ ባለፈ ልደራደር የምትይባቸው ጉዳዮች ምንድን ናቸው የሚለውን በቃ ይሄኛው ካልሆነ ድርድር ውስጥ ተገብቶ ሳይሆን ሳይገባ ነው የሚለዩት እና ያን ማድረግ እና ለድርድር የሚሆነው ቦታ ሶስቱም ወገኖች ላይ ጫና የማያሳድር ቦታን መምረጥ ያስፈልጋል። በመጨረሻም የድርድሩ መቋጫ በምን ሊያበቃ እንደሚችል ቅድመ ሀሳባቸውን ጠቅላላ አድርገው እንዲያካፍሉን አድርገናል። በቅድሚያ አቶ ተክልቲ ወለሄ ለህዝብ ጉዳይ ነው ያገር ጉዳይ ነውላ እኔ አንታዊ ነገሩ ማስቀደም ደስ ይለኛል። እንደውም ጠቅላላ አድርገን ስናየው ፕራክቲካሊ አሁን ዲፒኤልኤፍ በሰላም መኖር ሰላም ውስጥ መኖር የሚችል ድርጅት ነው። እስካሁን የቆየበት ምክንያት ወራ አሁን ያለበት ስታተስ ኦሬዲ መጣ ወራ አጠፋ ምናምን የሚናገርሽ ነውና ተመልሶ በሰላም መመለስ ይችላል ወይ በሰላም ጊዜስ መኖር የሚችል ድርጅት ነው ወይ ምን ቢያሳስብ ትንሽ የሚጨራሉ ምን ነገሮች አሉ። ዝሮ ዝሮ ግን ያው አላማው ህዝብ ለማዳን ስለሆነ መንግስት ብዙ መስዋዕትነት እየከፈለ ነው። አሁንም የሚከፈለውን ተከፍሎ ህዝቡ ለማዳን የሚደረገውን ኢኒሼቲቭ አፕሸት አደርጋለሁ። ግን ሙሉ በሙሉ ግን ብቸኛ መፍትሄ አደርገው መውሰድ የለበት። ያቱ ጊዜ ነው የሚገዙበት ቢሮክራሲ ነው የሚያለዙበት። ደግሞ ድርድር ማለት ያው ቁና ቋልን የአፍሪካ ድርድር ምንድን ነው? ከጎናችን ያሉ ደቡብ ሱዳኖች ስንት ዓመት የፈጀባቸው? ሌላ አገር የተደረጉ ድርድሮች በስንት ጊዜ አለቁ? ምን ያህል መሰረታዊ ችግሮችን ቀረፉ? ምን ያህል ወደ ነበረበት የተረጋጋ ሰላም መለሱ? ምናምን ብላ ከነተናቸው ነገሮች ያው ትንሽ የሚፈጥሩ ስጋት አለ። ግን መንግስት ያው ህዝብ ለማዳን የጀመረው ኢኒሼቲቭ አጠናክሮ መቀጠል ያለበት፣ ይሄም ከዚህ ጎን ለጎን ደግሞ በተለይ ከዚህ ከሰብአዊ ድጋፍ ከመሰረታዊ ፍላጎቶች ማሟላት አንጻር የጀመረው እንቅስቃሴ አጠናክሮ ቢቀጥል ጥሩ ነው የሚል ሀሳብ ነው። ቲፒኤልኤፍ እኔ የምፈልገው በሙሉ ካልተሰጠኝ አልስማማም ብሏል፣ መግለጫ ሰጥቷል። ባለው ነገር አንደኛ ድርድሩን ፖዚቲቭሊ አይተው ይጀምራሉ ወይ? በሁለቱ መካከል ከፍተኛ የሆነ የጥላቻ ስሜት የለም ወይ? ከራሳቸው ከላይ ከአመራሩ አልፎ ህዝቡ ላይ ከፍተኛ የሆነ የጥላቻ ስሜት ለመፍጠር እየተሰራ ባለበት ሂደት ያ ሁኔታ ባረብበት ሁኔታ ላይ እና የመጨረሻ ዓላማ ደግሞ ኢትዮጵያ ነው ወይስ ትግራይን እንደ ትግራይ የመገንጠል ነው የሚሉ የተለያዩ ጉዳዮች ባልሰጠንበት ጉዳይ ድርድሩ በተለይ እንደ አሸናፊና አሁን በጦርነት የቆየ አካል አሸናፊና ተሸናፊ ባልተለየበት ሁኔታ ይሄኛውም እኔ ነኝ ያሸነፍኩ ራሴ ነኝ የወጣሁ በሚልበት እኛውም ደግሞ ይሄ አይነት የተለያዩ ሁኔታዎች ባሉበት ሁኔታ ድርድሩ የሚፈለገውን ያው ጊዜ ለመግዛት ካልሆነ መስጠቀር የሚፈለግ ውጤት የሚያመጣ ይመስለኛል። መንግስት ከትግራይ ኃይሎች ጋር ያለምንም ቅድመ ሁኔታ ለመነጋገር ዝግጁ ነኝ ማለቱን ተከትሎ በህወሓት በኩል የተለያዩ ሀሳቦች የተሰጠበት ይገኛል። በእኛ በኩል ቀደም ሲል ፖለቲከኛና የፖለቲካ ሳይንስ መምህር ባስደመጥናችሁ መልኩ ጉዳዩን ፈትሸውልናል። እርስዎም በጉዳዩ ላይ የሚሰማዎት ካለ በ6321 ላይ ሀሳብ ይስጡበት።